እንግዲህ ተማሩ። ከዚያ በኋላ ትምህርቱን ጨርሰው ወልደው ስራም በመጠኑ ይዘው ከዚያ ወደ ሱዳን ለመሄድ ምክክር ጀመረ ነበር አሉ። ቀደም ብለው እንዴት ነበር? እዚያስ እኔ በኢትዮጵያ በነበርኩበት ሰዓት ትምህርት ስራ አልያዝኩም፣ ስራ አልነበረኝም። ያው ትምህርቱ እንደጨረስኩኝ ወደዚህ ሀገር መጣሁኝ ማለት ነው። ከኔ በፊት ያው ወንድሜና ትንሾቼ ማለት ነው እህቴና ወንድሞቼ የእህቴ ልጆች በአንድ ላይ ሆነው የ12 ዓመት የ15 ዓመት በአንድ ላይ በመሆን ወጥተዋል። እኔ የመጣሁት ከቤተሰብ ጋር ነው። በዚህ አጋጣሚ ላመጣኝ ሰውም በጣም ምስጋናዬን አቀርባለሁ። አዳነ ብርሃኑ ይባላል፣ ዘመዴ ነው። እሱ ከቮ ቤተሰቦቹ ጋር ከአንድ ላይ በመሆን እኔን ብቻን ሳይሆን ወደ 300 የሚሆን ህዝብ ኃላፊነት ወስዶ ያመጣ ሰው ነው። በዚህ አጋጣሚ በጣም አመሰግነዋለሁ። ቤተሰቦች፣ የቅርብ ቤተሰቦች፣ የት ወንድሞች እና የት የወንድም ልጆችም ወደ ሱዳን ሄደው ነበር ቀደም ብለው ብለዋል። እንግዲህ እናንተ ለመሄድም ተዘጋጃችሁ፣ እነሱ በሰላም የደረሱ ለመሆናቸው ወሬ ነበራችሁ? ምንም ነገር የለም፣ ደብዳቤም የለም፣ ስልክም የለም። ያው እነሱ ይሄዳሉ፣ መድረሳቸውን ማናውቅ፣ በመንገድ መሞታቸውን ማናውቅ። ያው ተስፋ የምናደርገው ምንድን ነው? ያው በእግዚአብሔር እርዳታ ከዛው ደርሰን እንገናኛለን። ያው መሸጋገሪያ ቦታ ነው፣ ከዛ እንገናኛለን። ከሆነም ሄደው ከሆነም ከእስራኤል እናገኛቸዋለን በማለት ነው እንግዲህ ተስፋ ያለን እንጂ ይድረሱ አይድረሱ ምንም አናውቅም። ስለዚህ ከወጣን በኋላ ስንሄድ አደጋውን ስናየው ያለውን የሙቀቱን የውሃውን ጥም ያለውን አደጋ ስናይ ያለመድረሳቸውንም እየተጠራጠርን ነው የምንሄደው። እና ተጠራጠራችሁ፣ እናንተ ጉዞውን ቀጠላችሁ። የውሃ ጥምም ነበር፣ ረሃብም ነበር፣ መንገዱም ሩቅ ሆነ። ሱዳን ማለት ሄደው እንዴት ነበር? ልጅ ነበረኝ አሉ። እንዴት ናቸው? እኔ የወጣሁት ያው ልጅን አዝዬ ነው። ወላጆች እሱን ትተሽ ውጅና እኛ ስንመጣ ይዘነው እንመጣለን፣ አንቺ አንደኛ ወጣት ነሽ ብቻሽን አይሆንልሽም ትተሽ ውጅ ብሎ እኔም ፍጹም ልጅን ጥዬ አልመጣም አልሄድም ብዬ ያው ልጅን በጀርባ ያዝዬ በንቀልባ ማለት ነው ነው የተጓዝኩት። አሁን የጉዞው ችግር እንደነበር ነው እንግዲህ የሚገልጹት። ግን የሚያስታውሱት ነገር መንገድ ላይ ያላችሁ ወይም ሱዳን የማይዘነጉት የማይረሱት ያጋጠመት ነገር ምንድን ነው? ያጋጠመ ነገር በህይወት የማረሰው እንግዲህ ሁለት ነገሮች ነበሩ። አንዱ የሱዳንን የኢትዮጵያን ድንበር እልፍ ብለን ስንሄድ ቀማኞች አጋጠሙንና ህዝቡን ወደ ገደል ውስጥ ይዘውት ገቡና መንገዱን አስተው ማለት ነው ሌላ የሱዳን ወታደር መቶ እንዳይዛቸው ከዛ አስቀምጠውን ብዙዎች ናቸው። ሴቶችን ወጣቶችን ሴቶች ለብቻ አድርገው ህዝቡን ትልቁን ሰው ለብቻ አድርገው ሲያለያዩን እንግዲህ ይሰማ ነበር። ደግሞ ሴቶችን ይዘው ሄደው ያው በዛው ያኖሯቸዋል። በቆላው ሚስት አድርገው ምን ብለው እንደፈለጉ ሰራተኛም ያደርጓቸዋል። በዛው አቅልጠዋቸው ይቀራሉ እየተባለ ሲወራ ስለነበር ከዛ ከህዝቡ ነጥለው ሲያስቀምጡን ወጣቶችን የተሰማኝ ስሜት ያኔ በጣም በጣም የሚያሳዝን ሁኔታ ላይ እንዳለን ነው ያወቅኩትኝ። እንደዛ ብሎ ወደዛ እየለየ ሲያስቀምጠን እንደ አጋጣሚ አብሮና የመጣን አንድ ዘመዳችን ገንዘብ እንቺ ያዥልኝ ከልጁ ጠገንትን ከአንቀልባው አርግሽ ያዥልኝ ብሎኝ ያንን ገንዘብ ይዤ አሁን ገንዘብ ይዘሻል አምጪ፣ አንቺ ከተማ ይኖርሽ ነሽ አለባበስ ያስታውቃል እና ገንዘብ ብዙ ይዘሽ ነው የሚሆን አምጪ ሲለኝ አይ እኔ ጌታዬ ገንዘብ ይዤ አልመጣሁም፣ ተማሪ ነኝ፣ ምንም ገንዘብ የለኝ፣ ከሰው ተጠግቼ ነው የመጣሁኝ ስለው ያለሽን አውጪ ሲለኝ ያለኝን ገንዘብ አውጥቼ ሰጠሁት። ገንዘብ ያን ልጅ መስጠቱን አላስታወስኩም ነበር። አሁን ሌላ ገንዘብ የተገኘብሽ እንደሆነ ይሄ አንድ ጥይት እንደሚሆን ታውቂያለሽ፣ እንደምትሞች በዚህ ጥይት ሲለኝ እንግዲህ ከሌለኝ እንዴት ውሎ ይገኝበትኛል ብዬ
በልፈትሻት ሲለኝ ሲፈትሽ የሆነ ገንዘብ ያገኛል። አሁን ደነገጥኩ። እኔም እነሱ ጭካኔ ያለ የተሞላባቸው ሰዎች ናቸው እና አሁን በዚህ ጥይት ልበልሽ ብሎ እንደዚህ አርጎ ሲቃጣ አረኔ ያላየሁም ማን እንዳስቀመጠው አላውቅም ብዬ ለመንኩት ነበር። ቁጭ ብዬ ያለና ለብቻ ያስቀመጠኝ ከነዛ ሴቶች ጋር ማለት ነው፣ ከወጣቶች ጋር። ከዛ ህዝቡን ትልቅ ሰው አንድ ትልቅ ሰው ነበሩ ይመስለኛል፣ ወደ 70 አመት ይሆናቸዋል። ትልቅ ሰው ናቸው። ፈትሸው እንደዛ አርጎ ፈትሸው ገንዘብ ሲያጡባቸው እና እኒያን ሰውዬ ትልቅ ሰው ናቸው፣ በጣም የተከበሩ ሰው ናቸው። በቅሎ ጭነው በበቅሎ ከኮረቻው በበታች ገንዘብ ሰፍተው ነበር መሰለኝ። አሁን ያለውን ብድግ አድርገው ሰጡትኝ፣ ያለውን ገንዘብና ሰጡትና ሌላ የለኝም ሲሉ፣ አንተ ፊውዳል ብዙ ገንዘብ ይዘህ ነው የሚሆን እና አሁን ከተገኘብህ አንድ ጥይት እንደሚሆንብህ ታውቃለህ ሲሉ፣ ኧረ ጌታዬ ይኸው ነው ያለኝ ብለው ሲሰጡ፣ ያንን ኮረቻ እንዲህ አድርጎ ሲቀደው ከዛ ፍራንክ ያገኛል። ያንንን በሙሉ ወሰደ። እናንተ ፊውዳል ማንት እንዲህ ብለን በአንድ ተድሜ ደግሞ ልቷሽ ነው ብሎ ያኔ በጥፍ ያን ሰውዬ ሲመታቸው፣ ያንም ራሱ ከራስ የተቀርጾ እንትን አይልም። ትልቁ ሰው፣ ትንሹ ሰው፣ ልጆች፣ ወጣቶች፣ ትልቆች እየወደቁ በየመንገዱ። አሁን እኔ አንደኛ ኃላፊነት ወስጃለሁ፣ ልጅ አለኝ። ሁለተኛ ምንም በምንም ታምር ከመድረስ አለብኝ ብዬ ወሰንኩኝ እና ጭልም ቢለኝም ያው መሄድ ጀመርኩ ማለት ነው። ሲሄድ አሁን ጓደኞች ወጣቶች እንኳን ወድቀው አየኋቸው መንገድ። ተነሱ ባካችሁ ተጠናከሩና እንሂድ ስላችሁ አቅምም የለን እንግዲህ ከዚህ ሆኖ ምንቋይ ሲሉኝ እኔ ቀጠልኩ መንገድ። ሄጄ ከሆነ ትልቅ ግራር ይመስለኛል፣ ጥላ አለበት ኮረኮራ በሙሉ እንትን የለም፣ ቅጠል የለም፣ ምን የለም። መሬቱ ተሰንጥቆ ካለበት ከዛ በቃ አይኔ ሲጨልም ቆጭ አልኩ። እዛው ማለት ነው አወረድኩኝና እንቀልባውን ዘርግቼ ልጁን አስቀመጥኩና እዛው ገደም አልኩ። ስንት ጊዜ ቆያቸው ሱዳን? እኔ እንደ አጋጣሚ እድል የጥሩ ሆኖ የነበርኩባቸው ሰዎችም ጥሮች ስለነበሩ ስለረዱኝ የቆየሁት 2 ወር ተኩል እንደዛ ነው የቆየሁት። ብዙ ጊዜ አልቆየሁ። ከዚያ? አዎ። እሺ፣ እዚያ ሀገር መጡ? የት ገቡ? መጀመሪያ እንደመጣነ ያው ልጅም ስለነበረኝ ወደ ካርሜል የሚባል መርከስ ልታወሰዱኝ፣ ከዛ የተወሰነ 1 ዓመት 2 ዓመት ከቆየን በኋላ ወደ ራምሌ ቤት ተመርተን መጣነ። ከዛ በኋላም እናቴም ተጨመረች፣ ወንድሞችም መጡ። ሁላችንም እየተሰባሰብን በየወቅቱ ደህና በሰላም ደረስን ማለት ነው። ከዛ ቤት ተመርተን እዚህ ራምሌ መጣን በ86 ዓመተ ምህረት። ቋንቋ ትምህርት ገብታችኋል? አዎ፣ ቋንቋ ለነገሩ እኔ ከዛ ጠዳ ስንማር ትንሽ ዕብራይስጥም ስላስተማሩን አስተማሪዎቻችን፣ ከዚህ በመጣበት ጊዜ ቋንቋ ለመማር ጊዜ አልወሰደብኝም። ተሎ ለመግባት ገብቶኛል ማለት ነው። እና ቁልፋን ከጨረስን በኋላ የመጠናከሪያ ከኦልፓን ወደ መዘጋጃ ወደ ሌላ ትምህርት ለመዘጋጃ መኪና ተማርኩኝ። ከዛ ሲጠይቁኝ ምን ለመሆን ነው የምትፈልጊው፣ ምን ለመማር ነው የምትፈልጊ ሲሉኝ፣ እኔ መማር የምፈልገው ነርስ ለመሆን ነው አልኳቸው። ከኢትዮጵያ እያለሁም ሳያቸው ነርሶች ነጭ ለብሰው ቆብ አድርገው ነጭ ሆነው ደስ ብለው ስለሚታዩኝ ነርስ መሆን እፈልጋለሁ ብዬ ተናገርኩኝ። ከዛ እንደ አጋጣሚ የሆነ ግሩፕ ነሃሪያ ከፈቱና ከዛ አሰባስበው አስተማሩን፣ የመጀመሪያ ትምህርቱ ማለት ነው። 2 ዓመት ከተማርን በኋላ አሰፋሮፍ የሚባል ሆስፒታል ተመደብኩ። ከዛ እየሰራሁ ወደ አስማካ አጠናቀቅኩ። ከዛም የተለያዩ ኮርሶችን የሚሰጠውን በሙሉ ኮርስ እየተማርኩ ምን እያልኩ መጨረሻ ላይ ተዋርሾንም ተማርኩ ጨረስኩ ማለት ነው። አንደኛ ዲግሪ እና እስካሁን ድረስ የምሰራ ከዛው ነው። አንደኛ የፈለግኩትንም ለመማር የፈለግኩትንም እድል ስላገኘው በጣም ደስ ብሎኝ ያው እሰራለሁ ማለት ነው። እስካሁን በፈለግኩት ሙያ
ምን ክፍል ነው የሚሰሩ? ኦርቶፔዲክ ይባላል። ወይዘሮ ኤምባለረዳ ስለተነገዱና አመሰግናለሁ። ኦኬ አመሰግናለሁ። ተዳ